በበግቤት በገባ በል በግቤት ግግባ አላልከው ቀጥል አንተ በበግቤት በገባ አላልከው እኔ ነው ያለ ተራቸው እኔ ነው እሱ ንገረው በበግቤት በገባ በበግቤት ገገባ እንደገና በገብረት እስኪ ንገረው በበግቤት ቤት ገባ በበግረት ቤት ወርቃል ወርቃል አንተ በበግቤት በገባ በገብ ቤት ገባ የለ ያ ቤት ገባ ምን ቤት ገባ በበግቤት ወገባ በላ በበግቤት ቤት የለ ከእንደገና ከዚህ ጀምራ ሌላ ጥያቄ አንተ አለ በበግቤት በገባ በግቤት በገባ አይደለም እሺ ሌላ ጥያቄ የቁጡን ወርድ ብላ የብብቷን ጣለች በግቤት በገባ አይደለም የቁጡን ወርድ ብላ የብብቷን ጣለች በቁጡሩ በብብቷን እንደገና ድገሙ ንገሩ ጣለች የቁጡን ወርድ ብላ የብብቷን ጣለች ይለፍህ ይለፍህ ቆይ ይለዋል እሱ በለው የቁጡን ወርድ ብላ የብብቷን ጣለች በቁጥሩ አንተ የብብት አንተ በጤ ታንቺ ንገር የቁጡን ወርድ ብላ የብብቷን ጣለች የቁጡን ወርድ ብላ የብብቷን ጣለች በቁጥሩ አንተ በቁጥሩ አንተ ሳቀይ ካምባላ አንጣላ አትሳክተው ይቺ 10 ብር ጥያቄ ናት። እስኪ ንገረው ይሄው 10 ብር ወጥቷል እዚህ ነው ንገረው እ እኔ ንገረው ላንተ ሊንገረው የቁጡን ወርድ ብላ የብብቷን ጣለች በቁጥሩ ወርድ ንገሩ አንጥሽ እስኪ ንገረው የቁጡን ወርድ ብላ የብብቷን ጣለች በቁጥሩ አርጎልሽ ንገሩ አንጣች የቁጡን ወርድ ብላ የቁጥሩ አርግ የቁጡን ቁጡ የቁጡን ደጫ ባከሱ ብላ የበብቱን አንተ አንተ በል የነን እሺ የቁጡን አርድ ብላ የበብቱን ጣለች የቂጥ ብለ የቂጥ የበብቱ ጣለች ትንሽ ይሻላል እሱ የቁጡን አርድ ብላ በል የቂጥ አርድ ብለ በብቱ ጣለች